በጉሙዝ ብሔረሰብ የሚከበረው የመስቀል በዓል ወይም ኬቅ ውሽጃ ብሔረሰቡን ከሌላው ሕዝብ ጋር ያለውን አብሮነት እንደሚያጠናክር የበዓሉ ታዳሚዎች ተናገሩ። ኬቅ ውሽጃ ወይም የመስቀል በዓል የአዲስ ዓመት ብስራት የሚነገርበት መሆኑን ተገልጸዋል። ተመስገን ዳረጎት። በጉሙዝ ብሔረሰብ በድምቀት ከሚከበሩ በዓላት መካከል የመስቀል በዓል አንዱ ነው። የመስቀል በዓል በጉሙዝኛ ኬቅ ውሽጃ ተብሎ ይጠራል። የኬቅ ውሽጃ በዓል ሕፃናት፣ ወጣቶች እንዲሁም አረጋውያን በህብረት ተሰባስበው የሚያከብሩት በዓል ነው። በበዓሉ ዋዜማ ወጣቶች ጫካ ወርደው እንጨት ለቅመው ደመራ ሰርተው በበዓሉ ዕለት ደግሞ ደመራቸውን አቀጣጥለው ወደ አዲሱ ዓመት እንኳን በሰላም አሸጋገራችሁ ተባብለው አንዱ ሌላውን ይጠይቃሉ። አሮጌ ዓመት አሳልፈናል። አሁን አዲስ ዓመት ነው አሁን የገባ። ስለዚህ አሮጌ ዓመት ጥለን ለአዲሱ ዓመት እንኳን አደረሰን የሚባል ትርጉም ነው ያለው። በጉሙዝ ብሔረሰብ የአዲስ ዓመት ብስራትን ከመስበክ በተጨማሪ በዓመቱ ተዘርተው የደረሱ ሰብሎች የሚቀመሱት በተለኮሰው ደመራ ተጠብሰው ለበዓሉ ታዳሚዎች በመስጠት ነው። የአዲስ ዓመት በረከት የሆነው ሰብል ከዚህ በኋላ ደርሷል ተብሎም ይታወጃል። የአዲስ ዓመት እህሎች ናቸው። አሁን ያየው በቆሎ አለ፣ ዱባ አለ፣ ስራስር፣ ይሄ ድንች ስራስር የሚመስል ነገር አለ። ተጠብሶ የሚበላ ማለት ነው። ደመራው ላይ ተጠብሶ ነው አሁን የበላ ነው። ስለዚህ ባህላዊ እንትኑ አመጋግቡም ነው አሁን ለማየት ለማሳየት የተሞከረው እና እህሉ አዲስ እህል ነው። በዓመቱ ተሰርቶ ወይም ታርሶ የደረሰ እህል የሚቀመስበት እንኳን አደረሰ የሚለው እንኳን አሻገርክን ለዚህ አዲሱ እህል የሚለው ምርቃን የሚመረቁበት ሰዓት ነው። እንግዲህ ደመራው በቃ ይተከላል። ያ ደመራው ስነስርዓቱ ተፈጽሞ አገር ሽማግሌዎች ተሰብስበው ምርቃን ያደርጋሉ። ያ ምርቃን የሚያደርጉት ያው እንኳን አደረሳችሁ ለዘመን ዘመን አሻገረን ብለው ሽማግሌው ተሰብስቦ ነው የሚመረቁ። ወጣቶችም በደስታ ይጨፍራሉ፣ ይሸለላሉ። በጉሙዝ ብሔረሰብ የሚከበረው የመስቀል በዓል በጉሙዝና በሌሎች ህዝቦች መካከል አንድነትን በመፍጠር አብሮነትን የሚያበረታታ እንደሆነም ይነገራል። ይሄ ነው አይልም። ሁሉም የኢትዮጵያ ህዝብ አንድ ላይ ለምሳሌው በየብሔሩ እንደየብሔሩ ልዩነትና ይሄ አከባበሩ ልዩነት ያው አንድ ቦታ ሲዘጋጅ ወደ አንድ ቦታ ለምሳሌ አሁን ስናሻ ቢያዘጋጁ እኛ ወደዛ ሂደን እንታደማለን። ይሄ ስናዘጋጅ እንደዚሁ ይህንን በስም አጠራሩ ራሱ ኬቅ ውሽጃ በኛ ይባላል። በስናሻ ደግሞ ጋሮ በዓል ይባላል። በአማራ መስቀል በዓል ወይ ደመራ ይባላል። ያ ሁሉ ያው እንደየ አካባቢ ተጨባጭ ሁኔታ ላይ እንደየ ምርቃሉ ያንን የሚለያይ በመሆኑ ዞሮ ዞሮ ያንን ፕሮግራም ሲካሄድም ሁሉም እዛ አካባቢ የተገኘው ማህበረሰብ በሙሉ ይታደማል። ይሄ ነው ብሔር ብቻ ወይም ለብቻ የሚባል ነገር የለው። የመተከል ዞን የብልጽግና ጽሕፈት ቤት ኃላፊ አቶ መልከይሳ ባለፉት ውስን ዓመታት በጸጥታ ችግር ምክንያት የመስቀል በዓል በድምቀት ሳይከበር መቆየቱን ገልጸው አሁን የተገኘውን አንጻራዊ ሰላም ሙሉ በሙሉ በዞኑ በማረጋገጥ በድምቀት በዓላትን የምናከብርበትና ልማታችን ተረጋግተን የምናለማበት ዓመት ይሆናል ብለዋል። በባህላዊ ጨዋታ ትላልቅ ሀገር ሽማግሌዎች ካባ የሚለብሱበት ልጆቻቸው በአዲስ ዓመት የሚመርቁበት በዓል ስለሆነ ይህን በዓል እንግዲህ በድምቀት እየተከበረ ይገኛል። የጸጥታችሁ በተከታታይ 3 ዓመት የተከሰተ የጸጥታ ችግር ይህን በዓል ሳይከበር በተለይ ተቆራረጠ ስለሆነ አሁን ለየት የሚያደርገው በዞናችን የታየው አንጻራዊ ሰላም ነው። የመጣውን አንጻራዊ ሰላም ሙሉ በሙሉ በዞናችን ሙሉ በሙሉ የምናደርግበት በዓል ታሳቢ እያደረገ መሆኑን እያሳስብም በተለይ ቀሪ ዘመን እንግዲህ ይሄ ዘመን አዲሱ ዓመት የፍቅር፣ የሰላም፣ የደስታ እንዲሆንልን እመኛለሁ። የጉሙዝ ወጣቶች የመስቀል ወይም የኬቅ ውሽጃ በዓልን በልዩ ልዩ ዝግጅቶች በማክበር በዓሉን ያሳልፋሉ። አጭፋፈራችን በደም እናሳያለን። ከቆመ የቀጠለው አንድኛ አለ። ከአንድኛ ይማታል፣ ይጨፍራሉ። እያንዳንዱ ሁሉ ሰው ተነስቶ እንዲሁም ትልልቅ ሰዎች ራሱ እኛ ወጣቶች ተነስተን ስናሳይ እነሱም ተነስቶ ራሱ ይጨፍራሉ። ያው ስርዓቱ እንግዲህ ያው እንደሚታየው ነው። ሴትና ወንድ አብሮ በመሆን ይዘፍናሉ ማለት ነው። እና በዓሉን ለማስታወስና ላለመረሳት ሲሉ ነው በዓሉን ሁሌ የሚዘፍኑ። በመስቀል በዓል ያው መስቀል ማለት አብዛኛውንም በጉሙዝ ደንብ መስቀሉን ነው በጣም የሚያከብሩት ከሌላዎች በዓል ማለት ነው።